ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ዛሬ ይዤላችሁ ልቀርብ የፈለጉት ቪዲዮ እንዴት ፐርቼዝን ሪከርድ ማድረግ እንዳለብን ነው። ባለፈው የዲፖዚት ትራንዛክሽንን አቅርብላችኋለሁ ብዬ ነበረ። ሳስበው ዲፖዚት ትራንዛክሽንን ለማቅረብ ከአካውንት ሪኮንስሌሽን ስለማሳያችሁ፣ አካውንት ሪኮንስሌሽን ከማሳያቴ በፊት ባንክ ጋር የተያያዘ ነገር ስለሆነ እዛን ጊዜ ያሳያችኋለሁ። እስኪ ዛሬ ቀጥታ ወደ ፐርቼዝ እንግባና የካሽ ፐርቼዝ በሚኖርበት ሰዓት እንዴት አድርገን ፒሽትሪ ላይ መመዝገብ እንዳለብን አሳያችኋለሁ። ፒሽትሪ ላይ ኤኒ ትራንዛክሽን ሪከርድ ለማድረግ ስትፈልጉ ታስክ ላይ መግባት እንዳለባችሁ ተነጋግረናል። ታስክ ላይ ስንገባ የመጀመሪያው ግሩፕ አለ፣ ክሬዲት ሚሞስ እስኪለው ድረስ። ይህ ግሩፕ ለከስተመርና ሴልስን በተመለከተ የምንጠቀማቸው ሊስቶች ናቸው የያዙ ወይም ሜኑ ኮማንዶችን የያዘ። ከዚህ መስመር እስከ ታች እስከ ቬንደር ክሬዲት ሚሞስ ድረስ ደግሞ ቬንደርን እና ሽያጭን ሶሪ ግዥን በተመለከተ እዚህ ጋ ነው ሪከርድ የምናደርገው። ስለዚህ ከነዚህ ግሩፖች ውስጥ ለካሽ ፐርቼዝ ትራንዛክሽን የሚያገለግለው ፔይመንት ነው። ፔይመንት የሚለው ነገር ገንዘብን ስለምንከፍል ወይም ክፍያን ስለሆነ የሚመለከተው ፔይመንት ቫውቸር እንጠቀማለን ማለት ነው። ፔይመንት ላይ ክሊክ ስናደርግ ይህ ዊንዶ ይመጣል። ይህንን ዊንዶ በመጠቀም እንግዲህ ካሽ ፐርቼዝ ትራንዛክሽንን ሪከርድ እናደርጋለን ማለት ነው። የመጀመሪያው ስራችን እዚሽ ጋር የቬንደር አይዲን እንጠቀማለን። ቬንደር አይዲ ምንድን ነው? የቬንደር ማለት ሻጭ ማለት ነው። ባለፈው ካስታወሳችሁ ቬንደር ሜንቴን ማድረግን አይተናል። ቬንደሩ የቆየ ከሆነ ወይም ደግሞ ነባር ከሆነ ወይም በተከታታይ ጊዜ ከዚህ ቬንደር ጋር ያለን ግንኙነት ረጅም ከሆነ የቬንደሩ መረጃ እዚጋ መዝግበ ነው ሊሆን ስለሚችል ቀጥታ ፐርቼዝ ያደረግንበትን ቬንደር ስም እዚህ ላይ እንመርጣለን። ካለ ከነዚህ ውስጥ እንመርጣለን። ደንበኛው ከዚህ በኋላ ዘላቂ ሊሆን ይችላል ብላችሁ የምታስቡ ከሆነ ወይም ነባር ከሆነ ነገር ግን ካልተመዘገበ እዚጋ ኒው የምትለዋ ላይ ክሊክ ማድረግ እንችላለን። ኒው ላይ ክሊክ ስናደርግ እዚጋ ሜንቴን ቬንደርስ የሚለው ባለፈው የተጠቀምነው ዊንዶ ይመጣላቸዋል። እዚ ላይ የቬንደሩን አይዲ ኔም፣ ሌሎችም አስፈላጊ የሆኑ መረጃዎችን አስገብተን ሴቭን እንነካለን። ክሎዝን ከነካን በኋላ ቬንደር አይዲ እዚጋ ይመጣልናል። አስፈላጊ ከሆነ ነው ይህንን የምንጠቀመው። ካሽ ፐርቼዝ ትራንዛክሽንን ሪከርድ በምናደርግበት ሰዓት ያን ታክል የቬንደሩ ኔም ማንዳቶሪ ላይሆን ይችላል። ምክንያቱም ከፍለን ስለሆነ እዳ ስለማይመዘገብ የትኛው ቬንደር ጋ ነው እዳችን ያለ የሚለውን ነገር ማወቅ አይጠበቅብንም። ኦልሬዲ ፔድ የሆነ ነገር ነው። ስለዚህ እዚ ጋ ስሙ ከሌለ ቀጥታ ፔቱ ኦርደር ኦፍ ምትለዋ ላይ ኔም ምትላለች እዛ ጋ እንሂድና የገዛንበትን ቬንደር ኔም ወይም የሻጩን ስም እዚ ጋ እናሰፍራለን ማለት ነው። ለምሳሌ ከኤቢሲ ትሬዲንግ ከሆነ የገዛ ነው ኤቢሲ ትሬዲንግ ብለን እንጽፋለን። ኤቢሲ ትሬዲንግ ካልን በኋላ አድሬስ ላይን ዋን ላይ አስፈላጊ የሆነውን አድራሻ እንጽፋለን። ለምሳሌ አድሬስ ላይን ዋን ላይ ቀበሌው፣ ቬንደሩ የሚገኝበት ቀበሌ ሊሆን ይችላል፣ ክፍለ ከተማ ኦር ኤኒ። እንደዚሁም አድሬስ ላይን ቱ ላይ አስፈላጊ ከሆነ ስትሬት ኔም ሊሆን ይችላል፣ እዚጋ እናሰፍራለን። ሲቲ የትኛው ሲቲ እንደሚገኝ፣ ዚፕ ካንትሪ እዚጋ እንደ ስምምነታችን አድራሻውን መያዛችን አስፈላጊ ነው። ምክንያቱም የስምምነታችን እቃው ቢበላሽ ወይም ደግሞ ዋረንቲ ወይም ጋራንት ሊኖረው ይችላል። ስለዚህ በማንኛውም አይነት ሚንስ እቃው ፎልት ቢኖረው ወይም ስህተት ቢኖረው መመለስ ከፈለግነ ሙሉ አድራሻውን እዚጋ መመዝገብ ይኖርብናል። ማንዳቶሪ አይደለም፣ ኦፕሽናል ነው፣ ግን ብትመዘግቡት ለእኛ ለራሳችን የሚጠቅመን ማለት ነው። ስለዚህ እዚጋ ክሊክ እያደረግነ ከጻፍን በኋላ ቀጥታ ቼክ ናምበር ወደ ምትለዋ ነው የምንሄደው። ቼክ ናምበር ፔመንት ሲፈጸም ቼክ ነው ወጪ የሚሆነው፣ ከባንክ ነው ወጪ የሚሆነው፣ ከእጅ ላይ አይደለም ተቀንሶ ግዢ የሚፈጸመው። ለምሳሌ ባለፈው ካሸሯ ከሽያጭ ወይም ደግሞ ሴልስ ፐርሰኑ ከሽያጭ የሰበሰበው ገንዘብ እጅ ላይ አስቀምጧል። ከዚያ በኋላ ወደ ባንክ ዶ ነው ዲፖዚት የሚያደርገው። ነገር ግን ቀጥታ እጁ ላይ እንዳለ ሽያጭን ማከናወን አይችልም። ምክንያቱም ይሄ በአካውንቲንግ ሕግ ወይም ደግሞ እንዳንድ ድርጅት ሕግ የሚያስኬድ ነገር አይደለም ማለት ነው፣ ወይም ደግሞ ክልክል ነው። ስለዚህ በቼክ ነው ወጪ የሚሆነው። በየትኛው ቼክ ነው ይህ ገንዘብ ወጪ የሆነ የሚለውን ነገር እዚች ጋር እናሰፍራለን ማለት ነው። ለምሳሌ ሲኬኤን ብለን ቼክ ናምበር ለማለት ነው። ኢጂ 00548 ይህንን ብንጽፈው፣ እናንተ ስትጽፉ እዚጋ ቼክ ናምበር ሪል ወይም ደግሞ ቼኩ ወጪ የሆነበትን የቼክ ቁጥር ነው እዚጋ የምታሰፍሩ። ቼክ ታውቃላችሁ ብዬ አስባለሁ። ዴት የሚለው ጋር እንሄዳለን። ዴት ላይ ትራንዛክሽኑ ኦከር ያደረገበት ወይም ትራንዛክሽኑ የተፈጠረበትን ቀን እዚጋ እናስቀምጣለን። ለምሳሌ በሶስት ከሆነ ፐርቼዝ ያደረግነው በሶስት እንመርጣለን ማለት ነው። ባለፈው እንዳልኋችሁ ጃንዋሪ ባይ ዲፎልት ተመርጧል። ምክንያቱም ከረንትሊ እየተጠቀምነው ያለው ፔሪድ ጃንዋሪ ነው ብለን ስለተነሳን ማለት ነው።
ይህን ካስቀመጥን በኋላ ወደ ጎነድና ካሽ አካውንት ምትላለች። ካሽ አካውንት እንመርጣለን። ካሽ አካውንት ምንመርጥበት ምክንያት ይህ የካሽ ፐርቸስ ትራንዛክሽን ስለሆነ በዴቢትና በክሬዲት ሳይድ አካውንቶችን አፌክት ያደርጋል። እዚህ ጋር ሁለት አሴት አካውንቶችን አፌክት ያደርጋል። የመጀመሪያው አሴት አካውንት ካሽ ነው። ስለዚህ ካሽ ወጪ ስናደርግ ባንክ ላይ ያለ ካሽ አካውንት ይቀንሳል፣ ምክንያቱም ወጪ ሆኗል። እንደገና ደግሞ ኢንቨንተሪ አይተም ከሆነ ፐርቸዝ የምናደርገው ኢንቨንተሪ አይተም ይጨምራል ማለት ነው። አለበለዚያ ወጪ ከሆነ ኤክስፔንስ ብለን ነው የምንመዘግበው፣ እሱ እናያለን። ነገር ግን ዛሬ ኢንቨንተሪ አይተም ፐርቸዝ ብናደርግ እንዴት ሪካርድ ማድረግ እንዳለብን ነው። ስለዚህ እዚህ ላይ ካሽ አካውንት ነው፣ ከየትኛው ካሽ አካውንት ነው ተቀንሶ ወጪ የሆነው ነው የሚለን። የተለያዩ ባንክ አካውንቶች ካሉን እንግዲህ ከየትኛው ባንክ እንደወጣ መምረጥ መቻል አለብን። ለምሳሌ እዚጋ አንድ ባንክ አካውንት ነው ያለን 11 ያ ነው የሚለው እዚሽ ጋር ክሊክ አረኩና መረጡት። ደን እዚህ ባንክ ላይ ያለን የካሽ መጠን ምን ያህል እንደሆነ ለማወቅ ከፈለግነ ካሽ አካውንት ባላንስ ምትላለች እዚጋ ማወቃችን አስፈላጊ ነው። ምክንያቱም እዚህ ባንክ ላይ የምንፈልገውን ገንዘብ ታክል ከሌለ ቼክ መጻፍ አይጠበቅብንም። ስለዚህ ምን እናደርጋለን? ሌላ ካሽ አካውንት መምረጥ መቻል አለብን። ስለዚህ ቼክ እናደርገው። እዚህ ጋር የዶላር ሳይኗን ክሊክ ስናደርግ ያመጣላቸዋል። 6 ሚሊዮን ምናምን ይላል። ደን ይህን ታክል አማውንት ካለን ፐርቸዝ ማድረግ እንችላለን ማለት ነው፣ አውት ኦፍ ባላንስ እንዳይሆን ነው። ደን ወደ ታች እንሂድና አፕላይ ቱ ኤክስፔንስ ሚል ታብ ባይ ዲፎልት ተከፍቶ ነው። ለእጅ በእጅ ግዢ መመዝገቢያ ነው ይህን የምንጠቀመው። እዚህ ጋር አፕላይ ቱ ኢንቮይስ፣ እዚህ ጋር የክሬዲት ፐርቸዝ ትራንዛክሽንን ሪከርድ አድርገን ከሆነና አካውንት ፔይብል ወይም ደግሞ የዕዳችንን ምንዘጋ ከሆነ የዘጋነውን ዕዳ እዚህ ጋር ለመሙላት ነው የምንጠቀመው፣ ወይም ደግሞ ሴትን ለማድረግ እንጠቀመዋለን። አሁን አናየውም፣ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። አሁን አፕላይ ቱ ኤክስፔንስን ተጠቅመን እንዴት ሪከርድ ማድረግ እንደምንችል እኔ ኳንቲቲ ይለናል። ብዛቱ ምን ያህል ብዛት ነው የገዛ ነው። ለምሳሌ ሶስት ቢሆን ሶስት እንላለን። አይተሙ ምንድን ነው? አይተም የገዛ ነው። እዚ ጋ ሁለት አይተሞች አሉን በስም የተጠቀሱ ኮምፒውተርና ፕሪንተር። ሌላ አዲስ አይተም ገዝተን መሸጥ ከፈለግነ እንደ መርቻንዳይዝ ካምፓኒ የተፈቀደልን እንድንሸጥ የተፈቀደልን ሌላ አይተም ካለ እሱን ከሆነ የገዛ ነው፣ መጀመሪያ የአይተሙን ስም ማስፈር ስላለብን ኒው ላይ ነው ክሊክ የምናደርገው። ኒው ላይ ከገባን በኋላ የአይተሙን አይዲ ዚጋ እናሰፍራለን፣ ዲስክሪፕሽኑን እንጽፋለን። አጠቃላይ ዚጋ ባለፈው ያየናቸውን ነገሮች ከሞላን በኋላ ሴቭ እንለዋለን። ክሎዝ ብለን ቀጥታ ዚጋ ስንመርጥ ያመጣልናል። አሁን ፕሪንተርና ኮምፒውተር ነው፣ አራት ኮምፒውተር ስምንት ፕሪንተር አላችሁ ነው የሚለን። ልንገዛ ነው ኮምፒውተር ቢሆን ለምሳሌ የገዛ ነው ኮምፒውተር እንላለን። ዩኒት ሜዥርመንት ኢች ይለናል። ዲስክሪፕሽን ኮምፒውተር ነው። ጄል አካውንት ወይም ጀነራል ሌጀር አካውንት ወይም ክሬዲት አካውንት ማለት ነው ይሄ ጄል አካውንት 1300 ይላል። ዴቢት አካውንት ሶሪ፣ ዴቢት አካውንት ነው 1300። ያ ማለት እዚህ ጋር ካሽ አካውንት ክሬዲት አካውንት ነው። ካሽ ይቀንሳል፣ እዚህ ላይ ደግሞ አሴት ይጨምራል ማለታችን ነው። 1300 ኢንቨንተሪ አይተም ነው። ኢንቨንተሪ አይተም አሴት ነው። ስለዚህ ኮምፒውተር፣ ሁለት ኮምፒውተር፣ ሶስት ኮምፒውተር ስንገዛ ከነበረን ኮምፒውተር ላይ ተጨማሪ ሶስት ይኖረናል ማለት ነው። በዛው ልክ ደግሞ ካሽም ይቀንሳል ማለት ነው። ዩኒት ፕራይስ የአንዱ መግዣ ዋጋ 3500 ነበር ስንሞላው ያል ነው። ነገር ግን እዚህ ጋር በዚህ ብቻ አይደለም ይሸጣል ማለት እንደ ገበያ ሁኔታ ነው። ማርኬቱ ነው ራሱ እንትን ዲሳይድ የሚያደርገው ይህንን ዋጋ። ማርኬት ላይ እንወጣለን፣ የመግዣ ዋጋ ሊጨምርም ሊቀንስም ይችላል። ይሄ የፕራይስ ፍላክቹዌሽን ስቲዲ አይደለም፣ ፕራይስ ወይም ደግሞ ስታቲክ አይደለም፣ ዳይናሚክ ነው ሁልጊዜም ፍላክቹዌሽን መኖር አይቀርም። ስለዚህ ዩኒት ፕራይሱ 3500 ካልሆነ እዚሽ ጋር ክሊክ አድርገን መቀየር እንችላለን የገዛንበትን። ለምሳሌ 3200 ሊሆን ይችላል የገዛንበት። ከዛ ኢንተር እንንካው። ኢንተር እንደነካነ 9600 የሶስት ኮምፒውተር ዋጋ ይለናል። ሌላም አይተም በዚሁ ቀን ከገዛን በዚህ ቼክ ናምበር የወጣ እዚሽ ጋር ኳንቲቲ የምትለዋ ላይ እናሰፍራለን። አይተሙን እዚህ ጋር ደን እዚህም ጋር ዲስክሪፕሽኑ ምኑን አስገብተን እንጨርሳለን ማለት ነው። ይህንን ነው የሚመስለው። የዚህን ትራንዛክሽን ጆርናል ለማየት ስንፈልግ ጆርናል ላይ ክሊክ እናደርጋለን። ጆርናል ላይ ክሊክ ስናደርግ እንዳያችሁት ጆርናሉን ያመጣላችኋል፣ ዴቢት አማውንት እና ክሬዲት። ዴቢት አማውንት የያዘልን ኮምፒውተር ነው ወይም ደግሞ ኢንቨንተሪ አይተም ማለት ነው። ስለዚህ ኮምፒውተር በ9600 ብር ይጨምራል ማለት ነው። እዚ ጋ ቼኪንግ አካውንት ወይም ደግሞ ክሬዲት አማውንቱን የያዘ ቼኪንግ አማውንት ነው። ቼክ አማውንታችን ከየት ነው ዲዳክት የተደረገው? ከ11 ያ ነው ወይም ከባንክ ነው ማለት ነው። ስለዚህ እዚህ ላይ ኢንቨንተሪ ይጨምራል፣ እዚህ ጋር ደግሞ ባንክ ላይ ያለን ገንዘባችን ይቀንሳል እያለ ነው። ትክክል ስለሆነ ኦኬ እንላለን። ደን ኦኬ ካልን በኋላ ምንም አይነት ስህተት ከሌለው ሴቭ ላይ ክሊክ እናደርጋለን። ሴቭ አልነው፣ ክላውዝ እንለዋለን። ደን የዚህን ሪፖርት እስኪ እንመልከተው። ሪፖርት ላይ ክሊክ እናርግ። አካውንት ፔይብል፣ አካውንት ፔይብል ላይ ክሊክ ካደረግን በኋላ ካሽ ዲስበረስመንት ጆርናል ምትላለች እዚህ ጋር እንዳያችሁት፣ ዳብል ክሊክ እናደርገዋለን።
ስለዚህ የካሽ ዲስፕረስመንት ጆርናል ይሄንን ይመስላል ሪፖርቱ። እዚህ ጋር በቼክ ናምበር ኢጂ 005 1300 ወይም ኮምፒውተር በ9600 ጨምራል ያለ ነው። እንደገና 1120 ወይም ደግሞ ባንክ ክሬዲት ነው በ9600 ቀንሷል። ቀደም ያየነው ነው ክሎዝ እንበል። ባለፈው ደጋግሜ እንደነገርኳችሁ ፒስትሪ ላይ ካምፓኒ ክሬት ስናደርግ የፖስቲንግ ሜተድ ላይ ሁለት አይነት ሪል እና ባች ብለን ነበር የተናገርነው። ሪል ሴቭ ስናደርገው አውቶማቲካሊ ፖስት ያደርገዋል ነው ያለ። ስለዚህ ፖስት አድርጎታል። ጀኔራል ሌጀር ወይም ሌጀራችን ላይ እንመልከተው። ጀኔራል ሌጀር ላይ እንገባለን። 1120 እንመልከተው። 1120 እዚህ ጋር ቼክ ናምበር እኔ 9600 ክሬዲት ሆናል። ስለዚህ መጀመሪያ 6,792,044 ከ75 ሳንቲም ነው የሚለው። ስለዚህ 9600 ብር ሲቀነስ እዚህ ጋር እንዳያችሁት ከዚህና ከዚህ ይቀንሳል ማለት ነው። ቢግኒንግ ባላንሱ ቀንሷል በ9600 እያለን ነው። እንደገና 1300 እንመልከት። ቼክ ናምበር ንያት 1300 ላይ 9600ን ስትመለከቱት 9600 በዴቢት ሳይድ ነው ያለ። ስለዚህ 9600 ብር ምን አድርጓል እያለ ነው? ጨምረዋል እያለን ነው። ስለዚህ ከነበረን አማውንት ላይ በ9600 ብር ይጨምራል። ሌላዎች አካውንቶችን አናላይም፣ ምክንያቱም ይሄ ትራንዛክሽን አፌክት ያደረገው ኦንሊ ቱ አካውንት ነው፣ ካሽና ኢንቨንተሪ ነው። ክሎዝ እናደርገው። ክሎዝ ካደረግን በኋላ ሌላ እዚህ ጋር ማየት የሚጠበቅብን ኢንቨንተሪ ነው። ኢንቨንተሪ ላይ ክሊክ አድርገን አይተም ሊስትን ዳብል ክሊክ እናደርጋለን። አይተም ሊስት ላይ ዳብል ክሊክ ስናደርግ ኮምፒውተር ቅድም እንዳያችሁት አራት ኮምፒውተር ነበር፣ አሁን 7 ይላል። ኳንቲቲ ኦን ሃንድ ምክንያቱም የምንጠቀመው ምንድን ነው? ፐርፒቹዋል ነው፣ ኮንቲኒስ ሪከርዲንግ ሲስተም ነው። ቀጥታ ፔሪዮዲክ ስላልሆነ ራሱ ነው ወዲያውኑ ወይም አፕግሬድ የሚያደርግልን ወይም መረጃውን አፕዴት ያደርገዋል። ያን ደግሞ ወይ አፕግሬድ ያደርገዋል ወይም ዳውንግሬድ ያደርገዋል ማለት ነው። እንትኑ ወይም ይቀንሰዋል ወይም ይጨምረዋል ማለት ነው። ስለዚህ በዚህ አይነት መልኩ ሪከርድ እናደርጋለን። ክላውዝ እንበል፣ ክላውዝ እናደርገው ማለት ነው። ስለዚህ ፔመንትን ተጠቅመን የካሽ ፐርቸስ ትራንዛክሽንን መመዝገብ ማለት ይሄ ነው። ወይም ደግሞ ቢሮ ላይ ፔመንት ቫውቸር ታዘጋጃላችሁ። በወረቀት ላይ ፔመንት ቫውቸር ስታዘጋጁ በዚህ አይነት መልኩ ነው የምታዘጋጁት። ማነው ዴቢት፣ ማነው የፔመንት ሪሲፕታችሁን ብታዩት የዚ አይነት ነው። ስለዚህ ቀላል ነው። ምንድነው እዚህ ጋር ሶፍትዌር ነው፣ ቀለል ባለ ሁኔታ ነው ያዘጋጀላችሁ። ስለዚህ በቀላሉ በዚህ አይነት መልኩ ሪከርድ ማድረግ ትችላላችሁ። ያልገባችሁ ነገር ካለ ኮሜንት ላይ የማስቀመጥ ልምድ ይኖራችሁ። ከወደዳችሁት ግን አሁንም ቢሆን ላይክ ማድረጋችሁን አትርሱ ፕሊስ። እንደገና ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። የደወል ምልክቱን የሚያልነካችሁ የደወል ምልክቱን በመንካት አዳዲስ ቪዲዮዎችን ማግኘት ትችላላችሁ። ለዛሬ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ።